የዳንስ ውድድር ነው ፋና 80 በፋና ቴሌቪዥን ያዩ ባህልና ዘመናዊ ዳንስ ቡድኖች በመምጣት የምትወዳደሩበት በመድረካችን የምትደምቁበት ልዩ የውድድር ሾው ፋና 80 በዚህ መድረክ ላይ እናንተ ስትወዳደሩ ችሎታና አቅማችሁን እያሳያችሁ ዳጎስ ካለው የገንዘብ ሽልማታችን ባሻገር ደግሞ በችሎታችሁ በአቅማችሁ ወደ ዝናማማ ከፍ የምትሉበት ጎልታችሁ የምትታዩበት ፋና 80 ለተወዛዋዦች ለዳንሰኞች በባህልም በዘመናዊ መጥታችሁ ተመዝገቡ ግብዣችን ነው በቅርብ ቀን በፋና ቴሌቪዥን ጠብቁን ፋና 80